ሰላም ጤና ስጥልኝ አድማጮቻችን ይህ የኤምኤስ ዜና አዲስ ነው የለተማክሰኞ መረጃዎችን ወደ እናንተ እናደርሳለን ጥር 23 2015 ተፈናቅለው አማራ ክልል የገቡ ዜጎች ቁጥር 800 ሺህ ደረሰ በተለያዩ የኢትዮጵያ ክፍሎች በሚከሰቱ የጸጥታ ችግሮች ተሰደው ወደ አማራ ክልል የገቡ ዜጎች ቁጥር 800 ሺህ መድረሱ ተገለጸ ኢትዮጵያ ሰብአዊ መብቶች ኮሚሽን ይሰመከው ለተፈናቃዮች ሰብአዊ መብትን መሰረት ያደረገ ዘላቂ መፍትሄ ስለሚሰጥበት ሁኔታ የተባበሩት መንግስታት ድርጅት የእርዳታ ድርጅቶች የፌዴራልና የክልል መንግስታት ተወካዮች እንዲሁም ሌሎች ተሳታፊ በሚገኙበት የውይይት መድረክ አዘጋጅቶ ነበር በመድረኩ እንደተገለጸው በአማራ ክልል በጎርፍ በአንበጣ መንጋ በሶስት ዙሮች በተካሄደው ጦርነትና ሌሎች ግጭቶች ከተለያዩ አካባቢዎች የተፈናቀሉ ዜጎች ቁጥር 23 ሚሊዮን ደርሶ የነበረ ቢሆንም የተወሰኑት የሰላሙ ሁኔታ ሲስተካከል ወደ ቀያቸው መመለሳቸውን የአማራ ክልል አደጋ መከላከልና የምግብ ዋስትና ገልጸዋል ባለፈው አንድ ወር ውስጥ ብቻ ከኦሮሚያ ክልል ምዕራብና እና ምስራቅ ቆለጋ 22000 ያክል ዜጎች ተፈናቅለው አማራ ክልል የገቡ ሲሆን በተባበሩት መንግስታት ድርጅትና በሌሎች ተቋማት እየቀረበ የሚገኘው እርዳታ ግን በሁለትና በሶስት ወራት አንድ ጊዜ 15 ኪሎ ግራም እህል ብቻ ነው ተብሏል በጦርነቱ ምክንያት አምርቶ ያልሰበሰበ እርዳታ ጠባቂ የህዝብ ቁጥር ቁጥር 1 ሚሊዮን መድረሱን ከተፈናቀሉት ውስጥ 80 ሺህ ያህሉ በ37 መጠለያ ካምፖች እንዲሁም 650 ሺህ የሚሆኑት ደግሞ በማበረሰብ ውስጥ ተጠልሎ እንደሚገኙ የክልሉ አደጋ መከላከልና ዝግጁነት አስተውቋል የአፋር ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር እንደገለጹት ተደጋጋሚ የሆነ ጦርነት ድርቅ ጎርፍ ግጭትና የበረሃን በጣ መንጋ በክልሉ ያለውን የሰብአዊ እርዳታ ጠባቂ ቁጥር አባብሶታል ብለዋል በክልሉ ላለው የእርዳታ ፍላጎት ከፌዴራል መንግስት ከእርዳታ ድርጅቶች ጋር በተወሰነ ደረጃ እየተሰራ ቢሆንም የአፋር ህዝብ ግን በሚደረገው ሰብአዊ እርዳታ ግልጽና ፍትሐዊ በሆነ መንገድ ትኩረት ማግኘቱ ላይ ጥያቄ እንዳለው ኃላፊ አስታውቋል የእኔ ጥያቄ የሚገባንን ሰብአዊ እርዳታ ድርሻ እያገኘን አይደለም አንዳንዴ ለሌሎች አካባቢዎች በተለየ ሁኔታ እንደሚደረገው ድጋፍ የእኛ ጥያቄ ደኔቫ ወይም ሮም የሚሰማ አይመስለኝም በመሆኑም አንዳችን ወደ ጠረጴዛ አምጡልን ለአፋር ጉዳይ ትኩረት ስጡልን ሲሉ ማሳሰባቸውን ሪፖርተር ዘግቧል የቤንሻንጉል ጉምዝ ክልል አደጋ መከላከልና የምግብ ዋስትናና ኮሚሽነር በበኩላቸው ክልሉ ካለው አጠቃላይ 15 ሚሊዮን ህዝብ ውስጥ 450 ተፈናቃይ 7500 ከሱዳንና ከደቡብ ሱዳን የመጡ ስደተኞች መሆናቸውን ተናግረው ከነዚህ በተጫማሪ በክልሉ 112000 ተማሪዎች ከትምህርት ገበታ ውጪ መሆናቸውን እና 4400 ቤቶች በእሳት መቃጠላቸውን ተናግረዋል በደቡብ ምስራቅ ኦሮሚያ በባሌ ዞን 200000 ተፈናቃዮች እንዳሉና በቦረና ዞን ከሚገኙ 100000 ተፈናቃዮች ውስጥ የተወሰኑት ወደ ጎረቤት ኬንያ እየተሰደዱ መሆኑ በመድረኩ ተገልጿል አባ ገዳ በየና ሰንበትቶ ና ረዳት ኮሚሽነር ደራርቱ ቱሉ በቤተ ክርስቲያን ጉዳይ የማግባባት ስራ ሊሰሩ ነው ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን እውቅና ውጭ ከተከናወነው የኤጲስቆጶሳት ሹመት በኋላ በተለይ በኦሮሚያ ክልል ህገወጥ እንቅስቃሴ የተካሄደ እንደሚገኝ የወልዳ ዳንዲ አቦቲ ማህበር አስታወቀ መንግስት ችግሩ ከቁጥጥር ውጭ ሳያወጣ ሀላፊነቱ እንዲወጣ በደብዳቤ ጭምር መጠየቃቸውን የወልዳ ዳንዲ አቦቲ ሊቀመንበር መምር ንጉሴ በተለይ ለኢኤምኤስ ተናግረዋል ጉዳዩ በይቅርታ እንዲፈታ ና ከቤተ ክህነት የተገለሉትን ወገኖችም ወደ ይቅርታው መስመር እንዲመጡ ለማድረግ አባገዳ በየና ሰንበቶ ና ረዳት ኮሚሽነር ደራርቱ ሁሉ ሀላፊነት ወስደው እንዲያግባቡ ተመርጠው ስራ መጀመራቸው ተሰምቷል የወልዳ ዳንዲ አቦቲ ሊቀመንበር መምህር ንጉሴ ለኤኤምኤስ እንደገለጹት ወቅታዊ የቤተ ክርስቲያን ጉዳይ በህገ ቤተ ክርስቲያን ብቻ በሰላም እንዲፈታ ና የቤተ ክርስቲያንና ኦርቶዶክሳውያንን አንድነትና ሰላም የመጠበቁ ጉዳይ ለድርድር እንደማይቀርብ በመግለጽ ልዩነቱ በሰላማዊ መንገድ እንዲፈታ ጥረት የተደረገ ይገኛል ማህበሩ በቅርቡ የወጣውን የቅዱስ ሲኖዶስ መግለጫ እንደሚያከብር የገለጸ ሲሆን ነገር ግን በውሳኔዎቹ ላይ ተጨማሪ ማብራሪያዎች እንዲሰጡበት ጠይቋል ወቅታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ተከትሎ የኦሮሞን ማህበረሰብ በአንድ ላይ የመፈረጃ ዝማሚያ ታይቷል ያሉት መምህር ሙሉ ጌታ ይህ አግባብ አይደለም ብለዋል የወልዳ ዳንዲ አቦቲ ማህበር በህገ ቤተክርስቲያንና በተደረገው የሰላምና ይቅርታ ጥሪ መሰረት ማህበሩ ላደረገው የሰላምና አንድነት ጥሪ በጎምላሽ የማያገኝ ከሆነ ጉዳዩ የመላ ኦርቶዶክሳዊ ጉዳይ በመሆኑ ምክንያት ወደ ማህበረ ካህናትና ማህበረ ምእመናን ንቅናቄ ገብቶ የቤተ ክርስቲያንና የሀገሪቱ ህግ በሚፈቅደው መልኩ የቤተ ክርስቲያንን አንድነትና ሰላምን ለማስጠበቅና ለማስቀጠል እንደሚገደድ አስገንዝቧል ኢትዮ ቴሌኮም ሶስት አዳዲስ አገልግሎቶችን ከአጋሮች ጋር በይፋስ ጀመረ ኢትዮ ቴሌኮም የክላውድ የሙዚቃ ስትሪሚንግ ና የቴሌድራይቭ የመረጃ እቋት አገልግሎቶችን ከአጋሮች ጋር በይፋስ ጀምሯል የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬዎት ታምሩ በማስጀመሪያ ስነ ስርአቱ እንደተናገሩት ኢትዮ ቴሌኮም ከመደበኛ አገልግሎት ባሻገር የማህበረሰቡን የዲጂታል አገልግሎት ተጠቃሚነትን ለማረጋገጥ ክላውድ ሶሉሽን አገልግሎትን ከዘርጋው ካምፓኒ ጋር የቴሌድራይቭ የመረጃ እቋት አገልግሎትን ከሼልዲ ትሬዲንግ ጋር ና የልፍ ፕላስ ሙዚቃ ስትሪሚንግ አገልግሎትን ከኩሉ ኔትወርክ ካምፓኒ ጋር በመሆን በይፋስ ጀምሯል ስራ አስፈጻሚዋ ይህ ግሎትን ሜዲታል ኢትዮጵያን ራይ የሚያሳካ አንዱ ተግባር ነው ብሏል የሼልዲ ትሬዲንግ ዋና ስራ አስፈጻሚ አቶ ካሊድ መሐመድ እንደገለጹት ቴሌድራይቭ የጉግል ድራይቭ አገልግሎትን የሚተካ አገልግሎት መሆኑን በዚሁ ወቅት ገልጿል የዘርጋው ካምፓኒ ኃላፊ አቶ ብርሃኑ ዘርጋው በበኩላቸው ክላውድ ሶሉሽን የግልና የመንግስት ተቋማት አሰራርን የሚያቀላጥፍ ነው ብለዋል አልፍ ፕላስ ሙዚቃንና የሬዲዮ ብሮድካስቲንግ ያዘመነ እንዲሁም ለአጠቃቀም ቀላል የሆነ ነው ያሉት ደግሞ የኩኩሉ ኔትወርክ ዋና ስራ አስፈጻሚ አቶ ቅዱስ ዳኛቸው ናቸው የኢትዮጵያ ፌዴራል ፖሊስ በምስራቅ አፍሪካ በየነ መንግስታት ድርጅት ኢጋድ የጸጥታ ሴክተር ፎረም ላይ የተሳተፈ ነው የኢትዮጵያ ፌዴራል ፖሊስ በምስራቅ አፍሪካ በየነ መንግስታት ድርጅት ኢጋድ ባዘጋጀው ና በሞምባሳ ኬንያ እንደ ኤሮያን አጣጠር ከጥር 30 እስከ 31 ቀን 2023 የተካሄደ ባለው የጸጥታ ሴክተር ፎረም ላይ የተሳተፈ መሆኑን በማህበራዊ ትስስር ገጹ ገለጸ በሚኒስትሮች ደረጃ የተካሄደ ያለው ፎረም በድንበር ተሻጋሪ የጸጥታ ስጋቶች ዙሪያ በኢጋድ አባል ሀገራት ዘንድ ቀጠናዊ ትስስር ና ትብብርን ለማጠናከር ያለመ ነው ተብሏል በፎረሙ ላይ የኢጋድ የአምባሳደሮች ኮሚቴ የአባል ሀገራት የፍትህ ሚኒስተሮች ና የፖሊስ ኮሚሽነሮች ተገኝተዋል የወቅቱ የምስራቅ አፍሪካ ፖሊስ አዛዦች ህብረት ድርጅት ፕሬዚዳንት የሆኑት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተቋሙን ወክለው በፎረሙ ላይ የተሳተፉ መሆኑን ተጠቁሟል የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ እንደ ኢትዮጵያን አቆጣጣር 1996 የተመሰረተና ስምንት አባል ሀገራትን አቅፎ በምስራቅ አፍሪካ ሰላምን ደህንነትንና ብልጽግናን በማስፈን የአባል ሀገራት እያደረጉ ባሉት ተግባራት ላይ እሴት በመጨመር ቀጠና ትብብርንና ውህደትን የማሳደግ ተልእኮ ይዞ የሚንቀሳቀስ ድርጅት ነው የኢትዮጵያ ኢኮኖሚ በ7.5 በመቶ ያድጋል ተባለ የ2015 በጀት ዓመት የመጀመሪያ አጋማሽ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተገመገመ ሲሆን የኢትዮጵያ ኢኮኖሚ ዘንድሮ በ7.5 በመቶ እንደሚያድግ ተጠቆመ ሪፖርቱን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በ2014 በጀት ዓመት የኢትዮጵያ ኢኮኖሚ 6.4 በመቶ እድገት ማስመዝገቡን አስታውሰው በዘንድሮ በጀት ዓመት ደግሞ 7.5 በመቶ እድገት የሚመዘገብበት መሆኑን የስድስት ወራት አፈጻጸሙን መነሻ በማድረግ አብራርተዋል የወጪ ንግድን በመደገፍ ረገድ የግብርናው ዘርፍ የ እድገት በግንባር ቀደምትነት የሚጠቀስ በመሆኑ ዘርፉ ባለፉት ስድስት ወራት የ67 በመቶ እድገት ማስመዝገቡን ሚኒስትሩ አገልጿል በነበረው ጦርነትና ውጫዊ ጫናዎች ከፍተኛ ፈተና ገጥሞት የነበረው የኢንዱስትሪ ዘርፍም ባለፉት ስድስት ወራት የ82 በመቶ እድገት ከማስመዝገቡን ባሻገር ከታክስና ታክስ ካልሆኑ ምንጮች 222 ቢሊዮን ብር የአገር ውስጥ ገቢ መገኘቱን ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የ289 በመቶ እድገት ታይቷል መጠነኛ ቅናሽ የታየበት የወጪ ንግድ አፈጻጸም 1.8 ቢሊዮን ዶላር ገቢ በማስገኘቱ አፈጻጸሙ ከእቅድ ጋር ሲነጻጸር 77 በመቶ መሆኑን ዶክተር ፍጹም አብራርቷል። በበጀት አመቱ አጋማሽ 1.9 ቢሊዮን ዶላር የሚያወጣ የውጭ ቀጥታ ኢንቨስትመንት መሳብ መቻሉን እንደ በጎ ሲጠቀስ በበጀት አመቱ የመጀመሪያ 6 ወራት በአገር አቀፍ ደረጃ ባጠቃላይ 1.5 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፈጠሩን ሚኒስትሩ አብራርቷል። አሜሪካን ናሽቪል ቴኒስ የሚገኙ ኢትዮጵያውያን ገንዘብ ድጋፍ አደረጉ ነዋሪነታቸው አሜሪካን ሀገር ናሽቪል ቴኒስ የሆኑ ኢትዮጵያውያን ያሰባሰቡትን መቶ ሺህ አሜሪካን ዶላር በአስከፊ ሁኔታ ለሚገኝ ትምህርት ቤት ግንባታ እንዲሆን አበርክተዋል በአማራ ብሔራዊ ክልላዊ መንግስት ደቡብ ወሎ ዞን ሀይቅ ከተማ የሚገኝ ትምህርት ቤት የሚገኙ ተማሪዎች በመማሪያ ክፍል እጥረት ምክንያት በዛፍ ጥላ ስር ሆኖ ለመማር የተገደዱበትን ሁኔታ ለመቅረፍ ና የተወሰኑ ክፍሎችን ለመገንባት መቶ ሺህ አሜሪካን ዶላር ወይም አምስት ሚሊዮን ብር ገደማ ድጋፍ አድርገዋል ድጋፉን ይዘው በመምጣት በትምህርት ሚኒስቴር አመቻችነት ለሀይቅ ትምህርት ቤት ተወካዮች ገንዘቡን ያስረከቡት ፓስተር ቢንያም ተክሌ ስለ ገንዘብ ድጋፉ ና በቀጣይ ሊያደርጉት ስላቀዱት ድጋፍ አነጋግረናቸዋል ስሜ ቢኒያም ተፈራ ተክሌ ይባላል ያውም አገለግለው በናሽቪል ቴነሲ ባለች አጥቢያ ጸጋ ኢትዮጵያን ወንጌላዊ ቤተ ክርስቲያን በምትባል አገለግላለሁኝ ወደ ኢትዮጵያ እንግዲህ በአሁኑ እኔ ብቻ ሳልሆን ሌላም ከኔ ጋር የመጣ ወንድሜ ግርማ መሸሻ አለ የመጣንበት ዋናው ምክንያቱ ምንድን ነው የዛሬ አመት በዚህ ጊዜ ዶክተር አብይ ወደ አገራችሁ ግቡ ባሉበት ጊዜ ወደ አገራችን ገብተን አንዳንድ የምንረዳቸውን ቦታዎች በምንፈልግበት ጊዜ የሀይቅ የሁለተኛ ደረጃ ትምህርት ቤት ትንሽ እንደተጎዳ በጦርነቱ በሰማን ጊዜ ለዛ እንደገና ለመገንቢያ የሚሆን ፕሮጀክት ይዘን ሄደን ነበረ ወደ ናሽቪል በዛም ደግሞ ያንን ፕሮጀክት አብረናቸው ከመናመልካቸው ከወንድሞቻችን ና ከቶቻችን ጋር ያንን ሀሳብ ሼር አደረግ ናቸው እነሱም ደግሞ በቻሉት መጠን ያው ያላቸውን ገንዘብ ሰጡ ያንን ገንዘብ ይዘን ነው እንግዲህ ወደዚህ የመጣ ነው ለዛ ፕሮጀክት ማስጀመሪያ ይሆናል ብለን ወደ መቶ ሺህ የሚሆን ገንዘብ ይዘን መተናል እንግዲህ ይህንን ገንዘብ ወደዚህ ለመላክ በተለያየ መንገድ ሞከረን ነበረ ነገር ግን ብዙ ወደዚህ መምጣቱ በአካል መስጠቱ ይሻላል ብለን ስላሰብን ነው በአካል የመጣ ነው ይህንን ገንዘብ ልንሰጥ በመጣንበት ጊዜ ቀጥታ ሄድ ነው ወደ ትምህርት ሚኒስቴር ነው በትምህርት ሚኒስቴርም ደግሞ ያለውን ይህንን ገንዘብ በምን አይነት መንገድ ወደ ሀይቅ መላክ እንዳለብን በጠየቅናቸው ጊዜ በዛ በጣም በእውነት የረዱን አቶ መዝገበ የሚባሉ በጣም የረዱን ሰው አሉ እሳቸውም ደግሞ ያው ከሀይቅ ካሉ ሰዎች ጋር አገናኙን እንደገናም ከሀይቅ ያሉ ትምህርት ቤቱ ተጠሪዎች ወደዚህ መጥተው በዛ አይነት መንገድ ያው ገንዘቡን አስረክበናል ማለት ነው ለሀይቅ ላሉ ከዛ ለመጡ ኦፊሻሎች ገንዘቡን አስረክበናል የተለያዩ ሀሳቦች እኛም ልብ ውስጥ ነበሩ ምን ብናደርግ ይሻላል በዚህ ገንዘብ በመጀመሪያ እንግዲህ ወደዛ በሄድንበት ጊዜ ባየነው ጊዜ ያለውን ትምህርት ቤት አቋሙን አትሊስት እንደው ላይብራሪውን ብንሰራ ብለን አስበን ነበር ጠቅላላ ትምህርት ቤቱ እንደገና መሰራት ያለበት ትምህርት ቤት እንደሆነ ነው የተገነዘብ ነው የሄዱ ወገኖች እኔ እንኳ ከእነሱ ጋር አልድኩም እነሱ ግን ሪፖርት ሲያቀርቡ ያንን የሰማሁት ግን ይህንን ገንዘብ በሰበሰብን ጊዜ ምን እናድርግ ብለን ባልን ጊዜ እኛ አሁን የምንፈልገው ክፍሎችን ነው ለምን የፈረሱ ክፍሎች ውስጥ ተማሪዎች መማር ስላልቻሉ ጥላ ላይ ነው ውጭ ነው የምናስተምራቸው አሉን ማለት ነው ሌላ ሀሳብም እንዲሁ አቅርበንላቸው ነበር ያም ሀሳብ ምንድን ነው ትምህርት ቤቱ ውሃ ስለሌለው ውሃ ቆፍረን ብናወጣላችሁ የሚል ሀሳብም አካፍለናቸው ነበር ግን እነሱ አይ አሁን የምንፈልገው ትምህርት ቤቱ የሚፈልገው በዚህ ሰዓት ክፍሎችን መስራት ነው ስለዚህ አሁን በሰጠናቸው ገንዘብ ሁለት ሶስት እስከ አራትም ድረስ ክፍሎች ሊሰሩ ይችላሉ ብለው ያንን ስላሉን እንግዲህ በዛ ፕሮጀክት ላይ ነው ገንዘቡ የሚውለው ማለት ነው ይህንን እንግዲህ ገንዘብ እየሰበሰብ ነው በጸጋ ወንጌላዊ ቤተ ክርስቲያን በናሽቪል ቴነስ ያሉ ቅዱሳን ይህንን ሀሳብ ሼር በተደረጉ ጊዜ ወዲያው ነው የሚገርመው የተሰበሰበው ማለት ነው ሪስፖንዱ በጣም ደስ የሚል ነበረ በጊዜው ሁለት ሺህ ዶላር ግማሽ 3 ዶላር ግማሽ ሺህ ዶላር በዛ አይነት መንገድ ነው የተሰበሰበው ማለት ነው እና ያው ይሄ ገንዘብ የወጣው ከግሬስ ኢቫንጀሊካል ቸርች ወይም ደግሞ ጸጋ ወንጌላዊ ቤተ ክርስቲያን በናሽቪል ቴነሲ በምትገኘው ከዛች ቤተ ክርስቲያን ነው እግዚአብሔር የተመሰገነ ነው ይህን ሁሉ ነገር እንዲከናወን ያደረገው አምላካችን እግዚአብሔር ነው ክብር ሁሉ ለእሱ ይሁን እንላለን በመጀመሪያ ሌላ ያው እንግዲህ እግዚአብሔር በሰጣቸው ጸጋና እንደገናም ደግሞ ይሄ የመስጠት መንፈስ ስላላቸው የጸጋይ ወንጌላዊ ቤተ ክርስቲያን ያሉትን ቅዱሳኖችን ሁሉ አመስገን እፈልጋለሁ በዚህ አጋጣሚ ከዛ ባሻገር እዚህ ስንመጣ በትምህርት ሚኒስቴር አቶ መዝገበ በጣም ረርተውናል በእውነት እንዲሁም ደግሞ አቶ ወሰን ወይዘሮ ምስራቅ ፓስተር አማረ ሀጎስ እንዲሁም ደግሞ ወንድም ግርማ መሸሻ እሱ ወንድሜ ከዛ ነው አብረን የመጣ ነው እነኝን ሁሉ አመስገን እፈልጋለሁ በቀጣይ ከገንዘቡን ከሰጠናቸው ሰዎች ጋር የተነጋገር ነው ትልቁ ነገር ምንድን ነው ይህንን ገንዘብ በተቻለ መጠን ለዛ ፕሮጀክት እነሱ ለሚፈልጉት ፕሮጀክት እንዲውል ያ በሚውልበት ጊዜ እኛ ጋር ደግሞ ሪፖርቱን በሚልኩበት ጊዜ ወደፊት በቀጣይነት በጣም ጀነረስ የሆነ ህዝብ ነው በእውነት በጸጋ ወንጌላዊ ቤተክርስቲያን ያለው ህዝብ ለሌላ ለሚፈልጉት ነገር እጁን እንደገና ይዘረጋል ብዬ አስባለሁኝ ስለዚህ በመጀመሪያ ግን እኛ ማየት የምንፈልገው ነገር ቢኖር ፕሮጀክቱ በትክክለኛ መንገድ አስኪደውት ሪፖርት እንዲያቀርቡልን ነው እግዚአብሔር እንደረዳን ወደፊት ደግሞ ስጥ ስለሚያስፈልጉት ለቴብል እንደገናም አንዳንድ ለደፍተሮች እንደገና ለመጽሐፎች የሚያስፈልጉ ነገሮችን ወደፊት እግዚአብሔር እንደረዳን እናደርጋለን ብዬ አስባለሁኝ ለዲያስፖራው የማስተላልፈው ነገር ቢኖር ምንድን ነው መቼም እኛ በዚህ ምድር ላይ ያለ ነው በውጭ ሀገር ያለን ብዙ ነገሮች ተስተካክለውልን ነው ምንኖረው ወደ ሀገራችን መተን ግን የሰውን ህይወት ስናይ የህይወቱን በቃ ስትራግል እንዴት ሰዎች እንደሚያደርጉ ከዛ ባሻገር ከአዲስ አበባ ውጭ ወተን ደግሞ ተማሪዎች እንዴት እንደሚማሩ በምናይበት ጊዜ በእውነት አንድ ሰው ሸክም ይዞ መሄድ አለበት የሚል እምነት ነው ያለኝ በዛ ሁሉ ነገር ተመቻችቶልን ያለን ወገኖች እንደው በቤተ ክርስቲያን ውስጥም ብንታቀፍ ባንታቀፍም በእውነት አገራችንን መርዳት አለብን ይሄ አሁን የምናደርገው ነገር ከፖለቲካ ውጪ ነው ኮምፕሊት ፖለቲካ ጋር የተገናኘ ነገር አይደለም እና ሰዎችን መርዳት ደግሞ መጽሐፍ ቅዱሳዊ ስለሆነ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስና ብዙ የተቸገሩ እህቶቻችን ወንድሞቻችን ስላሉ በዚህ አጋጣሚ መናገር የምፈልገው በትንሹ ዛ ኮፊ ወይም ደግሞ ለቡና ምናምን የምናወጣው ገንዘብ እዚህ ብዙ ስራ ይሰራልና እንደው እጆቻቸው ቢዘረጉ ዲያስፖራ እንዲ ተዋቅሮ የሆነ ነገር ቢሰራ ብዬ አስባለሁኝ ለበለጠ መረጃ ኢኤምኤስን ይወዳጁ